ሳይሰማ መስከረም አይጠባ ማለት አሁን ነው ኮሜዲያኑ መሪ ዘለንስኬ ጠቅላይ ሚኒስትር አብይ አህመድን በቤቱ የሞት ግብዣ ጋብዞ እርሱ ግን ከሩሲያ የሚሳይል እሩም ታምልጦ ፖላንድ መግባቱ ተደረሰበት ወዲህ ጦርነት ባህላዊ ጨዋታችን ያለ ህዋትም በዘራችሁ አያምጣ ያለው እጅግ ከባድና አደገኛ ውጊያ መደረጉ ሲሰማ አሜሪካ ምሩ የምዕራቡ ኃይልም ለህዋት አየር ስጡልኝ ሲል ከተፍ ብሏል በትግራይ ሰማይ ስር እጅግ አደገኛ ውጊያ እየተደረገ መሆኑ ተሰምቷል ዋጃን ስልጥቅ ያደረገው ጥምር ጦሮ አላማጣ ምንም ሳይመር ኮረም ላይ እያገሳ መሆኑ ሲሰማ ወዲያ ደግሞ ከአዲ ግራት አድዋ እስከ አክሱም ድረስ በከባባር መሳሪያዎች የታገዘ ጦርነት እየተደረገ መሆኑ ተሰምቷል ሰላም ውዲያ እንደ ሀፍታ ሚዲያ ተከታታዮቻችን ትግራይን እንደ ርዕደ መሬት የሚንጥ ውጊያ መደረጉ ተሰምቷል በዚህ ውጊያ ላይ ታዲያ በከፍተኛ ሞራል የሚገሰግሰው የኢትዮጵያ ጥምር ጦር ዋጃን ተቆጣጥሮ ወደፊት ሲገሰግስ በአዲ ግራት አድዋ አክሱም ድረስ በከባድ መሳሪያ የታገዘ እጅግ ጨራሽ ውጊያ እየተደረገ መሆኑም ታውቋል ዋጃን ስልጥቅ ያደረገው ጥምር ጦሮ አላማጣንም ሳይመር ኮረም ላይ እያገሳ መሆኑም ን የታወቀው ከባድ ቆረጣ የገጠመው የህዋት ጦርም እጅ መስጠቱን ተከትሎ የማታሸንፉትን ጦርነት አቁም የሚሉ ተቃውሞዎችም በመላው ትግራይ እየተሰማ ነው ይህንን ያየው አሜሪካ ምሩ የምዕራቡ ኃይልም ለህዋት የወንድ መውጫ የማርያም መንገድ ስጡልኝ ሲል አሊያም በሀገሬው አባባል የማርያም መንገድ ስጡልኝ ሲል የበግ ለምዱን አውልቆ በይፋ አራት ኪሎን ጠይቆን የታየው በባሪያ ደም ሰውነቷን ያጠበችው ያቺ የጦርነት ከሰላራ ጋቢዋ እንግሊዝን ጨምሮ በፑቲን ጥርስ የተነከሰባቸው አምስት የአውሮፓ ሀገራትም በይፋ ህወሀትን ማጣት ሞት መሆኑን ያሳበቀ አዛኝ ቂቢያን ጓች ሆነው የአዞን ባቸውን አራት ኪሎ ደጅ ላይ ማርከፍከፋቸውን የታወቀው ነገር ግን የጠቅላይ ሚኒስትር አብይ አህመድ መንግስት ትላንት በዋሽንግተን ላይ እህምባቸውን እንደማያ ተላብሶ አስረግጦ አሳይቷልን የተባለው የኤርትራን ጦር አይነ ላፈር የሚለው አሜሪካ መሩ ኃይል አሁንም አስመራ አሊያም ደግሞ ኢሳያስ አፈወርቂ በምረ ነፍሴን አይማረኝ ጥርሱን ለሚያንቀራጨጨው የምዕራቡ ኃይል ይውጣል ያለችው ኢትዮጵያ በሩሲያ ላይ በተጠራው የተቃውሞ ድምጽ ላይ አላየውም አልሰማውም ብላ ከሩሲያ ቻይና ህንድ ሰሜን ኮሪያ እና ኤርትራው ኃይል ጋር መሰለፏን በባይደን ሜዳ ዋሽንግተን ላይ አሳይታ ያበጠውን አፈንድታለችን የተባለው አሁን ህወሀት እንዳይጠፋና ህወሀት ይጥፋ በሚል ነው ተብሏል ጦርነቱ ግን እጅግ እየከፋ ነው ሄደው ተብሏል ህወሀትም አንድ መውጫ መንገድ ብቻ የፈለገ መሆኑ ሲነገር የኢትዮጵያ ጥምር ጦር አያያዙ ግን የከፋ ነው ተብሏል በማል ቤት የመስዋዕት በጊዮኖት የእኛው ህወሀትና የጥቁር ባህሮ የዘለ ንስኪ መንግስት የመጨረሻ የሲቃ ድምጻቸውን ያሰሙ በጥቁር ባር ጫፍ ላይ የሩሲያ ጦር ዩክሬንን በሳስ ወዲህ ደግሞ በቀይ ባር ጫፍ ላይ የኢትዮጵያ ጥምር ጦር ልቦ ያበጠው የህዋት ታይለን ጦርነት እንዴት እንደሆነ እያሳየው መሆኑን አሁን ካውደው ያገኘናቸው መረጃዎች የግንባር ስጋ ሆነው እየመሰከሩ ይገኛሉ የሞት ምሳ ጋብዞ ከቤቱ ጭልጥ ብሎ የጠፋው ነጩ የባይደን ቱሬ ፈረስና ጥቁሮ የምዕራቢያኑ ቱሬይ ፈረስ ህዋት መንደር የተሰሙትን መረጃዎች እንደ ጅረቷ ውሃ በቀደም ተከተል የምነግራችሆናል አብራችን ሁኖ ስናይ ቆይታ እጅግ ከባድና ምርር ያለ ውጊያ ተደረገበት ከተባለው ከወደ ውጊያ መረጃችን አዱ ብለን የምዕራቢያንን ህዋትን ማሩልኝ ያለ ፍጠጥ ያለ ጥያቄን አስከትለን ዘለን እስኪ የሞት ጥሪ አድርገው ህብስ ስብር የጠፉበትን አስገራሚውና የተረጋገጠውን መረጃ እናያለን በአዲ በሽሬ ከተሞች ላይ የመድፍ ጥይቶች በገፍ እየዘነቡ ነው በእነዚህ ከተሞች ዙሪያ ከፍተኛ ውጊያዎች እንዳሉ ታውቋል ብዙ ውድመት መታየቱንም የጠቀሱ የመረጃ ምንጫችን አክሱም አቅራቢያም የከባድ መሳሪያ ተኩስ እየተሰማ ነው ብሎናል በራማና በአድዋ መካከል በምትገኘው ዳሮ ተክሌ ላይ ከባድ ውጊያ ተደርጓል የተባለው በደቡብ ትግራይም ቀዝቀዝ ብሎ የነበረው ውጊያ እንደገና አገር ሽቶን የታየው ጥምር ጦሮ ከቆቦ ማለፍ ዋጃን ከተማን መቆጣጠሩ ሲሰማ በጡምጋ ውጊያ እንደቀጠለ ታውቋል አላማጣና ኮረም እንዲሁም መሆኔ ላይ እለ አስጨራሽ ውጊያ ሲቀጥል ወደፊት የሚገሰግሰው ጥምር ጦር አላማጣና ኮረምን በእጁ ለማስገባት መቃረቡንም የመረጃ ምንጫችን ጠቁሟል አንድን ጦርነት ማሸነፍ ካልቻልክ መዋጋት ድንቁርናን የሚለው የጦር ጠበብቶቹን ምክር ያልሰማው ይህ ያረጀ ያፈጀ አመራሮች ስበስብ አሁንም ህዝብ ማሸነፍ ለማይችለው ጦርነት እየማገዱት መሆኑን በርካቶች እየገለጹ ነው ህዝብን ማስጨረስ አገርን ማውደም ነው ጭካኔ ምን ነው ነው ደግሞ ይህንን ያውቃሉ በጦርነት ያሰቡትን ማሳካት እንደማይችሉም በጦርነት ለመቀጠል መወሰን እስከውን ያለቀው የትግራይ ህዝብ ሳያንሰው ሌሎችን ወደ አልቂት እንዲነግዱ ማድረግ ነው ያለን የመረጃ ምንጫችን ግርማ የትግራይ ህዝብን በክተት አዋጅ አስገድዶ እንደገና ለጦርነት ማሰማራት እብደትና ጭካኔ ምኖ ብሎታል አሁን ላይ ዋት በድርድር እንፍታው ቢባል የማርያም መንገድ የወንድ መውጫ ስጡኝ ቢልም አሁን ላይ ህወሀት የመደራደር አቅሙ ቀናት በተቆጠረ ቁጥር እያሽ መሆኑን ነው ይኸው ውስጥ ዋቅ መረጃ ምንጭ የጠቆመው በዚህም የተነሳ በኢትዮጵያ መንግስት በኩል ህዋትን እስከ ወዲያኛው አሰናብቶ ትግራይንም የሰላም አየር ማስተንፈስ የሚል አቋም የተያዘ ይመስላል ዙሪያን በእሳት በተከበበችው ትግራይ ላይ ለረጅም ጊዜ ጦርነት ማድረግ አስቸጋሪ ነው የሚለው የመረጃ ምንጮ እድል ፈንታቸው እንዲያው ተይዘው ወደ ወይኒ መወርወር አሊያም መገደል ነው የሚሆነው ብሏል በህዋት ያረጀ ያፈጀ ድርጊት ምናልባት ትግራይ ላትቀጥል ትችላለች የሚሉም አልጠፉም በሌላ በኩል ህዋት ዶፍ እየዘነበ በሚልበት በምዕራብ ትግራይ በሚለው ሽሬ አቅጣጫ ያለውን ጦርነት ስናይ ደግሞ ህዋቶች የሰሜን ምዕራብ ትግራይ የሚሉት ግን ምዕራብ ትግራይ የሆነው ዞን ማለትም አምስቱ ወረዳዎች አስገድ ብላ ላላይ አዲ Abotayitayi adiabɔ. መደብ እና ታታይ ቆራሮን እንዲሁም ሁለት የከተማ መስተዳደሮች ሽሬ እንደ ሽራሮን ያቀፈ ነው ተብሏል ከጎንደር ክፍል ሀገር የተወሰደችውን ጠለምት የዚህ ዞን አንድ ወረዳ አድርገው ህወሀቶች ማካተታቸው ይታወቃል ሆኖም ጠለምት በጉልበት የተወሰደች ናት በሚል ወደ ጎንደር መመለስ አለባት የሚል ጥያቄም አሁንም ተነስቷል በአሁኑ ወቅትም ከታታይ ኮራሮ ከሽሬ ከተማ በቀር በአሁኑ ወቅትም ሁሉም በሚባል ደረጃ የዚህ ዞን ወረዳዎችና ከተሞ ወይ ከህዋት ውጭ ቁጥጥር ሆኗል አሊያም ውጊያ እየተደረገባቸው ያሉ አካባቢዎች ናቸው ይላል የመረጃ ምንጩ በአስገድ ጽንብላ ወረዳ በደደቢትና በተከዜ መካከል በምትገኟ ጸሊሞ በተደረገ ውጊያ በአስር ሺዎች መሞታቸውን የታወቀው ጥምር ጦሮም ከሞላ ጎደል ታእታይ አዲያቦን እያረጋጋ በዚያም በሽማግሌዎች ጊዜያዊ አስተዳደሮችን እየዘረጋ እንደሆነ እየተሰማ ነው ይህ ደግሞ ለህዋት መሸከም የማይችለው ሌላ ዱላን የሚሉ አልጠፉም የኢትዮጵያ ጦር ከባለፉት ጊዜ ጦርነት የወሰደውን ትምህርትም አሁን እያረመ መሆኑን የሚያሳይ ድርጊት ነው ተብሎለታል ህወሀት የያዘ ቦታ ላይ ጨለማ ሲሆን ጥምር ጦር የሚቆጣጠር የትግራይ ግዛት ግን ብርሃን እየሆነን የሚሉ አልጠፉም በላ አዲያቦ የወረዳው ዋና ከተማ አዲያይሮን ጨምሮ በርካታ ከተሞች ጥምር ጦር ለመቆጣጠር የቻለ ቢሆንም ከከተሞቹ ወጣ ባሉ ተራራማ አካባቢዎች ላይ ግን የህወሀት ታጣቂዎች ለቀናት መሆኑ ገረ ነው በተመሳሳይ ሁኔታ ባስገደ ጽምብላ እንደ ጸሊሞ ደደቢት ያሉ አካባቢዎች ላይ ከዋት ቁጥጥር ውጪ ወጥተዋል ተብሏል አንድ አንድ መረጃዎች እንደሚጠቁሙትም ከሆነ የወረዳው ዋና ከተማ ከሽሬ በስተደቡብ የምትገኘው እንግዳ አባጉና በጥምር ጦሩ ስር ደቋ እየተነገረ ነው ሆኖም በወረዳዎቹ ገጠራማና ተራራማ አካባቢዎች ላይ በዚህ ቦታም ውጊያ ቀጥለው ጥምር ጦሮ ከባዱን ምሽግ መስበሩን የታወቀው ከፍተኛና ጠን ካራ ውጊያ እንደተደረገበት የሚነገረው የሽሬ ከተማን በከበበቸው በመደባ ዛና ላይ መሆኑን የመረጃ ምንጩ ጠቁሟል ህዋቶች አካባቢውን የሚያውቁት መሆናቸውን ተከትሎ ከአንድ ቦታ ወደ ሌላ ቦታ በቀላል የመንቀሳቀስ አቅም ቢፈጥርላቸውም የጥምር ጦር እንቅስቃሴ ከማዘግየት ውጪ መግታት እንዳልቻሉ ምን የታወቀው በዚህ አቅጣጫ ዋና ዋና መንገዶችና ከተሞች ከነርሱ ቁጥጥር ውጭ መሆኑን ተከትሎ ከማዕከል ከመቀሌ እንዲቆረጡ ስላደረጋቸው ስንቅና ትጥቅ ተጨማሪ ድጋፍ የማግኘት እድል አለመኖሩን ተከትሎ ከፍተኛ ቁጥር ያለው የህዋ ታጣቂና ከፍተኛ የጦር አመራር እጃቸውን ለመስጠትም የግድ ብሏቸዋልን የተባለው በዚህም ሆነ በዚያ ግን ህወአቶች እንኳን ሊያሸንፎ ጊዜ በሄደ ቁጥር ብዙ ቦታዎችን እያጥሞን የታወቀው ታዲያ ይህንን ያየው አሜሪካ ከመሩ የምዕራቡ ኃይል ፍጥጥ ብሎ አንካሳው ውሃ ማሩልኝ ያለበትን ጥያቄ ትላንት አመሻሹ ላይ አቅርቧል አሜሪካን ጨምሮ አምስት አገራት ዳግም የተቀሰቀሰው ጦርነት እንዲቆም ሲሎ በጅምላ የኢትዮጵያን መንግስትና ውሃትን እኩል ቦታ ላይ አቁመው የተኩስ አቁመውን አድርጉ እያሉ ነው ጥያቄውን ያቀረቦት አሜሪካ አውስትራሊያ ዴንማርክ ጀርመን ኔዘርላንድስ ና ብሪታንያ ባወጡት የጋራ መግለጫ በሰሜን ኢትዮጵያ የተከሰቱ ያለ ግጭቶች ሰላምና ቆስ መባባስ እጅጉን አሳስቦናል ያሉት የኢትዮጵያ መንግስትና አዋት ወታደራዊ ግጭትን በአስቸኳይ እንዲያቆሞ ጦርነቱ እንዲቆም ስምምነት እንዲደረግ ያልተገደበ ሰብአዊ አገልግሎት እንዲሰጥ እንዲሁም በአፍሪካ ህብረት መሪነት ሰላማዊ ድርድር እንዲካሄድ እንጠይቃለን ያሉትም ሀገራቱ ባወጡት የጋራ መግለጫቸው ላይ በሰሜን ኢትዮጵያ እየተባባሰ የመጣውን የኤርትራ ወታደራዊ ኃይሎች ተሳትፎም እንደሚያወግዙ የገለጹት ሀገራቱ የኤርትራ ኃይሎች ወታደራዊ ያለ እንቅስቃሴያቸውን እንዲያቆምም ጠይቀዋል ነገር ግን የኤርትራ ኃይል በጦርነቱ ላይ ተሳትፏል ለሚለው ግን ምንም አይነት ማስረጃ ከመስጠት ተቆጥበዋል ከዚህ በፊትም ጀነራል ታደስ ወረደ ሲገልጽም በሽራሮ በኩል አንድ ከባድ ኃይል መጥቶብናል እንጂ ያለው የኤርትራ ኃይል መጣብን ሲል አልተደመጠም አሜሪካኖቹ ግን ኤርትራን በዚያም በዚህም ብለው የመስዋዕት በግ ለማድረግ አሁንም በትራቸውን እያወረዱባት ነው ታዲያ ሁሉም የውጭ ተዋናያኖችንን ግጭት የሚያባ ድርጊቶችን ማቆም አለባቸው ሲሉ ምነው በእኩል አይን አይተው ተኩስ አቁም አድርጉ ያሉት በዓለም አቀፉ የሰብአዊ መብት ኤክስፐርቶች ኮሚሽን የወጣው ሪፖርት እንደሚያሳስባቸው ደግሞ አሜሪካ አውስትራሊያ ዴንማርክ ጀርመን ኔዘርላንድስ ና እንግሊዝ በወጡት የጋራ መግለጫቸው ላይ ደጋግመው አሳውቀዋል ሀገር አቶ በሰሜን ኢትዮጵያ ዳግም የተቀሰቀሰው ጦርነት ለተጨማሪ ሰብአዊ መብት ረገጣና የመብት ጥሰት ከፍተኛ ስጋት የሚፈጥር ነው ብለውታል ማንኛውንም ጥቃት ሰዓት ያሉት ሀገራቶ ተፋላሚ ኃይሎች ለግጭቱ ምንም አይነት ወታደራዊ መፍትሄ አለመኖሩን ተገንዝበው በአፍሪካ ብረት ጥላ ወደሚደረገው ድርድር እንዲመጡ ሲሉ ነው ጥሪ ያቀረቡትም ነገር ግን አሜሪካም ሆነች ተከታይ ጅራቶቿ በየትኛው ሀገር ላይ የሚደረግ ጦርነትን አስቁመዋል አሊያስ ደግሞ ለጦርነቱ የሚሆን ቤንዝል ማርከፍ ከፉ የተያይዘው ስንል አሁን እየተለበለበች የምትገኘው ዩክሬን ላይ የሚደረገው ጦርነት ትልቅ ምሳሌ ሆኖ ይቀመጣል ነገር ግን በመግለጫቸው ላይ የኢትዮጵያ መንግስትና ዋጥ ኢትዮጵያ ዘላቂ ሰላም እንድታገኝ በአፍሪካ ህብረት መሪነት በሚደረገው ውይይት ላይ እንዲሳተፉ ምን የምናሉትም ሀገራት በመግለጫቸው ላይ ማንኛውም ዘላቂ መፍትሄ ለሰብዊ መብት ረገጣና ጥሰቶች ተጠያቂነትን ማካተት አለበት ሲሉ ምን ያሳሰቡትም ነገር ግን ለሽፍልጥ ማሰረውልጥ እንዲሎት የዚህ ሁሉ ጋጋታ ማስጠንቀቂያ ተግሳጽና ተማጽኖ ሲጠቀለል የምስራቅ አፍሪቃ ተወከ ያችን የሆነውን አንካሳው ሰዋትን ማሩልን የሚል ሆኗል በአሜሪካ መሩ የተላከው ይህ መግለጫ ሊናገር የፈለገው ታዲያ ልክ እንደ አገር ቤቱ ዋት በጥቁር ባህር የሲቃ ድምፅ የሚያሰማው ዘለንስኪ የኢትዮጵያ ባለስልጣናትን ወደ ሀገሩ ዩክሬን ግብዣ ከላከ በኋላ እርሱ ግን ፖላንድ መግባቱን የተሰማው እንደ መረጃ ምንጫችን የአባይ ልጅ መረጃ ከሆነ ዘለንስኬ ፖላንድ መሆኑን ከከፍተኛ ዲፕሎማት የተገኘ መረጃ መሆኑን ጠቅሶ አሳውቋል በመረጃውም መሰረት ፐርሰንት የተረጋገጠ መረጃን የምነግራችሁ ያለው ምንጮ ክሬሚያ ድልድይ ላይ ደረሰውን የሽብር ጥቃት ተከትሎ ሞስኮ የከፈተችው ከባድ ዘመቻ ለዘለንስኪ ሀገር ጥሎ መውጣት እንደ ምክንያትም እንደሆነ የተቀመጠው በፖላንድም የአሜሪካ ልዩ ጦር አባላት ጥበቃ እያደረጉለት መሆኑንም ነው ከታማኝ አስተማማኝ ምንጭ የሰማውት ያለው ከቀናት በፊት በጸጥታው ምክር ቤት ዩክሬን ህወትን በመደገፍ ነበር ጸረ ኢትዮጵያ ድምፅ ከሰጠች በኋላ በአዲስ አበባ የተገኘ ዘለ በንስኪ ሎክም ህወሃትን ላይ እየደገፈ ለውጭ ጉዳይ ሚኒስትሩና ምክትል ጠቅላይ ሚኒስትር ተደመቀ መኮንን የዩክሬን ሉዓላዊነት ደግፋቸው መግለጫ ስጡልኝ ማለቱ ታላቅ ኮሜዲያን አስብሏቸዋል የተባለው የቀድሞ ኮሜዲያን የዩክሬኑ መሬ ወደ አፍሪካ ለመምጣት ማቀዱንም የሰማሁትኝ ባለፈው ሳምንት ነበር ብሏል ምንጩ አሁን ላይ ፖላንድ ተቀምጦ አገሬን ጎብኙልኝ ማለት እንዴት ቢያሰላው ይሆን ሲል ሞኛ ይሙት እስኪ ተመኝቶ መረጃውንም አጋርቱናል እኛም እንዲነገር ናችሁ አንድ ሀፍታዎች ነን ሰላማችሁ ይብዛ አገራችን ኢትዮጵያን ክፎች ስራ የሰውርልን በድናቆዩን ጤና ይስጥልኝ